بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. Allah, Allah, Allah. Bashadar kau Allahu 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 Ya Allahu Kabrin banurat makau Men jasai tawek Zerka kabucho የምታሻግረኝ ወደ ማረፊያይ ሳዘገይ ሳፈጥን ወቅቱ ጠብቀ ሙድን ገታ ኳብተ ታስቀረኛለህ ዝምተኛው መካሪ ምትከተለኝ እንደ ትላይ እስትንፋሴ ሆኖር ምቻይ ያሻግረኛል ወደ አንተ ቀዬ ምን ብትረሳ ነፍስ ያይ መቆምህን ከጀርባይ ሩህነት ቀስክቶስታት መቻስ ባለው ያንተን መምጣት Allahu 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 Ya Allahu Mutin Bashadar Kau Allahu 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 ቀብሬን በኑራት ምቀው ቀጠሮ ሳትሰጥ በድንቅ ደራሽ ሀያል ጉልበተኛ ሁሉን ማፍራሽ ህልምን ምታመክ ትስትና ቁራጭ ሞታ አሸናፊ ነህ ከሁሉ በላጭ ዝምተኛው መካሪ ፋታ ከልካይ ነህ ዳይ ሩቅ መስሎ ቅርብ አዳሪ ከቶ እንዳንተስ የለም መካሪ ምን ብትረሳ ነፍስ ያይ ያንተን መኖር ከኋላይ መች ያስታውሳል ዝንጉ ቀልቢ መቆምህን ካጠገቢ አላሁ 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 ሻዳር ከው አላሁ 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 ያላሁ ቀብሬን በኑራት ምቀው ታንኳን እንደሚል ሀያል ማዕበል ታንገላታኛለ ቶሎ አትከላክ አልክሽ እንዳልጠይቅ ፈጣሪ ምረት ሞት ልሳኔ ዘግተ ጣልከኝ ለጸጸት
سر كالو مطال مندر يزهي لتوت ستندر الدار كقاروانات بطن شاشتي مدى فارف كتين سدتي بال مارك سنتي تور جكنا عالم يچهو كبر النازنا ميداي نشان داتا لك كانت كسر ومت ويودك الله Allah.